ሰኔ 14 ቀን 2013 ዓመተ ምህረት ኢትዮጵያውያን ይበጀኛል ያሉትን ፓርቲ በስድስተኛው ሀገራዊ ምርጫ ላይ ባደረጉት ንቁ ተሳትፎ መርጧል። የምርጫው ሂደትም ሆነ ከምርጫው ጥይት በኋላ ያለው የሀገሪቱ ሁኔታ ሌሎች የዓለም ሀገራት እንደደገሱልን ወደ ሁከት ያመራ ሳይሆን ሰላምና ዲሞክራሲን ያስቀደመ እንደሆነ በርካቶች መስክረዋል። አጠቃላይ የምርጫውን ሂደት አስመልክቶ ከዋልታ ጋር ቆይታ ያደረገው የኢትዮጵያ መምህራን ማህበርም ይህንኑ ይመስክራል። ፖለቲካ ፓርቲዎች ፖሊሲያቸውን ሲያቀርቡ ትሮከነበረው የመሰላለፍ በቀጥታ አንዱ ለላውን የማንተን ያማራ አንደርማን የማድረግ ሁኔታዎችን ብዙም አላየናቸው። ይሄ ጥሩ ነው። የራስን ፖሊሲ መግለጽ እና እነን ያስመርጠኛል ብሎ የሚያምኗቸው ነገር መግለጽ ሊብራታታ የሚገባ አንዱ ዲሞክራሲ የሚገለጸው እንግዲህ በዚህ ነው። እና ሱሱን አይተናል። ያው እንግዲህ ከዛ ጋር በተያያዘ አንዳንድ ያጋጠሙ ተዳራቶች አሉ። እንደዛም ሆኖ ግን አይ ቲንክ ምርጫ ቦርድ በተቻለ መጠን ምርቷል ብለን ነው የምናስበው። ጥሩና ሞዴል ለሌሎችም ለአፍሪካ ሀገራትም ሞዴል ሊሆን የሚችል ነገ የኢትዮጵያ ምርጫ ምሳሌ ሆኖ እንደዚህ በዚህ ነገር ውስጥ አልፎ እንደዚህ ሰርቷል ሊያስብሉ የሚችሉ በርካታ ነገሮች የተሰሩበትና ጥሩ ምርጫ ነው የተከናወነው። በምርጫው ሂደት በታዛቢነት መሳተፉን የገለጸው ማህበሩ መልካም የሚባሉ ሂደቶችን በምርጫው የታዘበ ቢሆንም የጸጥታ ችግር፣ ያንዳንድ የምርጫ አስፈጻሚዎች ብቃት ማነስና ለምርጫው አመቺ የሆኑ ሁኔታዎች አለመፈጠር የመሰሉ ክሎች እንደነበሩበት ግን የማይካድ ነው ይላል። እንትኖች፣ አለመረጋጋቶች፣ ግጭቶች፣ የሚደርሱ ጉዳቶች ምርጫው ላይ በጣም ተጽዕኖ ይፈጥራሉ። ይሄ አንድ ችግር ነው። ከዛ ውጪ በየቦታው ያሉ የምርጫ አስፈጻሚዎች በደንብ የምርጫን ሁኔታ ተረድቶ ከማስረዳት ከማስተማር ለተፎካካሪዎች ምቹ ሁኔታን ከመፍጠር ታች መዋቅር ላይ ያሉት ግንዛቤ መፍጠር አቅም ያላቸውን ስለ ዲሞክራሲ ምንነት የተረዱ አስፈጻሚዎች እዛ አካባቢ ላይ የመስራት እነዛም አይ ቲንክ ምርጫ ቦርድ በቀጣይነት የሚሰራቸው በርካታ ነገሮች አሉ። አሁንም ምርጫ ያልተደረገባቸው አካባቢዎች ላይ የተስተዋሉ ችግሮችን በቀጣይ ማስተካከል እንደሚገባ ያሳሰበው የመምህራን ማህበሩ ቀጣይ ሂደት በሆነው የመንግስት ምስረታ ላይ ትኩረት መደረግ አለባቸው አላቸው ነጥቦች አንስተዋል። ከነዚያም መካከል መንግስት ለመመስረት የሚያስችለውን አብላጫ ድምጽ ያገኘው ፓርቲ በቅስቀሳው ወቅት ቃል የገባቸው ነገሮች መተግበር ግዴታው ስለመሆኑ ይገኝበታል። በተለይ ሀገሪቱ የሚስተዋሉ የሰላም ችግሮች፣ የኑሮ ውድነት፣ የስራ አጥነትና የመልካም አስተዳደር ችግሮች ላይ ትኩረት ሰጥቶ ሊሰራ እንደሚገባ አንስተዋል። ከመልካም አስተዳደር ጋር የተያዙ መዋቅር፣ የመንግስት መዋቅር ከክልል፣ ዞን፣ ወረዳ፣ ቀበሌ በተለይ በማህበረሰቡ በቅርበት የሚገኙ የመንግስት ተቋማት፣ የዲሞክራሲ ተቋማት ዜጎችን የማገልገል ግዴታና ኃላፊነት አለባቸው። መንግስት በእነዚህ ጉዳዮች ላይ አተኩሮ ቢሰራ ጠቃሚ ነው የሚሆነው። የተፈጠሩ አለመግባባቶችን፣ ግጭቶችን የመፍታት በውይይት የመፍታት ሱላ ተኩሮ መስራት አጠቃላይ ለሀገሩ ይጠቅማል። ከዲፕሎማሲ ጋር ተያይዘው ያሉት ጉዳዮች በአብዛኛው የሚመነጩት ከውስጥ ጉዳያችን ስለሆነ የውስጥ ጉዳይ ላይ አተኩሮ መስራት። ስራ አጥነት እንደተባለው ብዙ ዜጋ ስራ እየፈታ በሄደ ቁጥር አገር እንደ አገር አደጋ ውስጥ ነው እየወደቀ የሚሄደው እና እንግዲህ እነዚህ የተባሉ ነገሮችን ፕራክቲካሊ ማሳየትን ይጠይቃል። የሲቪክ ማህበራት ምርጫው ላይ ተሳትፎ ከማድረግ ባለፈ የሚመሰረተው መንግስት ቃል የገባውን ነገር እንዲፈጽም ጫና ማሳደር እንደሚገባቸው የጠቆመው ማህበሩ በዚህ ጉዳይ ኃላፊነቱን ለመወጣት ዝግጁ መሆኑን የገለጸው በአጠቃላይ ስድስተኛው ሀገራዊ ምርጫ ከቅድመ ምርጫ እስከ ድህረ ምርጫ ያለው ሂደት ሰላማዊ መሆኑን ታዝቤያለሁ ያለው ማህበሩ ለኢትዮጵያም ሆነ ለመላው አፍሪካ ምሳሌ የሚሆን ምርጫ ተካሂዷል ብሏል።